የምናገረው እኔ ምንም ምንም መሰረቴን በጌ ምድር አድርጌ መሰረቴን በጌ ምድር ላይ አድርጌ ወደ ላይ ልውጣ አብረን ተያይዘን ካላችሁ ፍቃደኛ ነኝ። ይሄ ግልጽ ነው። ለኢትዮጵያ ወደ ኢትዮጵያ በኢትዮጵያ ነው ስለማደረደ። ነገር ግን ውሸት ማይቶን ነገር አንግበ ተንከባለል የሚለኝ ሰው ሞቴን እመርጣለሁ። እቺ አቋሜ እንዲህ እንደርኩ እሞታለሁ። ምንም ሌላ እዚህ ውጭ የለም። ኦኬ ሰልዬ ሰላም ሰላም፣ አላዛር እንደምን ነህ? ደህና ዋልክ? እግዚአብሔር ይመስገን። ሰላም፣ እንዴት ነህ? አለን አለን። ሰላም ብያለሁ። ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ። እንግዲህ ጥሩ አጀንዳ ነው ያመጣው። ድሉን ስለሰጠኝ ደግሞ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? እና ትንሽ አስተያየት ሰጥቼ ለማለፍ ነው የገባሁት። እንግዲህ ዘመዶች አሁን የተጀመረው ቁማር ከሽፏል። በአንዳንድ ጠንካራ ሰዎች ከሽፎልናል። እግዚአብሔር የተመሰገነ ይሆን፣ አክሽፈነዋል። ደስ ነው የሚለው። ይህን ስንል ግን የሞተውን አማራ ረስተን የሞተውን አማራ በሚሞተው አማራ የምንደሰት ሰዎች አይደለም። የዛመም እኛም ያመናል፣ አማራዎች ነን። ነገር ግን ሌላ አዲስ ሞት ይዘው የመጡ ሰዎች ስለሆኑ እነዚህ ያለ አግባብ ስለሆነ ስራቸው ያው ከሽፏል። የከሽፈበት ምክንያት ደግሞ ትኩረታቸው ከግል ጥቅም አንጻር ጋር ስለሆነ ነው እንጂ ስለ አማራ ቢሆን ኑሮ እኛን ስንት ዓመት የለፋንበት የአማራ ትግል ተቀብሮብን እሪ ያለን ነው፣ እያለቀስን ነው፣ ደም እንባ የሚያነባንን ነገር። ስለዚህ አሁን ሰላም ሳምዬ፣ ምንድን ነው መሆን ያለበት? አሁን ከዚህ በኋላ ህግ እንዲከበር መስራት ነው። ህግ እንዲከበር መስራት ነው ስል ምንድን ነው? ህግ ግዴታ መከበር አለበት። ህግ ሲከበር ማንኛውም በዛሽ ምድር ላይ ከህግ በላይ መሆን የለበትም። ሰው ባለሀብት ይሁን መንግስትም ይሁን ማንም ሰው ከህግ በላይ መሆን የለበትም። ስለዚህ ህግን ለማስከበር ደግሞ ከመከላከያ ጋር መነጋገር፣ ከፖሊስ ጋር መነጋገር፣ መከላከያን ወደ አንተ ማቅረብ፣ መከላከያው የኢትዮጵያ ዋልታና ማገር እስከሆነ ድረስ መከላከያው እንዳይጎዳ፣ ሽፍታ እንዳይጎዳው። ሽፍታ ሲጎዳው መከላከያው እርምጃ የሚወስድ መጨረሻ ላይ ህግ በማያከብር አካል ነው። የሽፍታው ብዛት መንግስት ጠበቅ አድርጎ ትእዛዝ ሰጥቶ እንዲመታ ካላደረገው መከላከያው መከላከያውን ያቀረበውን ህብረተሰብ ነው መከላከያው የሚደግም። ስለዚህ እኛ ምን ማድረግ አለብን ነው? መከላከያን ማቅረብ አለብን። መከላከያ ጋር መነጋገር አለብን። የአማራ ልዩ ኃይል፣ የአማራ ፖሊስ፣ የአማራ ፋኖ ሽፍታ ሳይሆን ከመከላከያ ጋር እየተነጋገረ የሚሞቱት ሰዎች በዘር ተለይተው የሞቱ ናቸው። ጥቃት እየደረሰባቸው ነው። እነዚህ ሰዎች ኢትዮጵያዊ ናቸው። ምን አድርገው ነው የሚሞቱት ያለ የሚለውን ከመከላከያው ጋር መምከር ያስፈልጋል። ገብቷል? ለምን ብትለኝ መከላከያው ለአንድ ብሔር የቆመ እስካልሆነ ድረስ ከመከላከያው ቀርበ መነጋገር ግድ ይላል። መከላከያን ደግሞ ሲቀርብልን መረጃ መስጠት ግድ ይላል። አሁን ጥሩ ነው። በቤንሻንጉል ራሱ የመከላከያ ካምፕ በዛ እየተመሰረተ ነው። በዛ አካባቢ ደግሞ እኛ ሰዎች እንዲደራጁ ማድረግ ይቻላል። ልጠቅላለው እንደ አማራ ካሰብንም ማለት ነው። ስለዚህ ህግ ከተከበረ መከላከያ ማምለክ ያለበትን ህዝቡን ነው። ህዝቡን ያመልካል፣ ህግን እንዲከበር ያደርጋል። ከህግ ውጭ ሲሆን ግን ለህዝብ መከታ መሆን ያለበት መከላከያ ነው። ለመከላከያው መከታ መሆን ያለበት ደግሞ ህዝብ ነው። መከላከያ መንግስት በመጣ ቁጥር የሚቀያየር መከላከያ አገር እያደከመ አገር ወደኋላ እየጎተተ ነው የሚሄደው። ስለዚህ በሰለጠን አካሄድ እንሄዳለን። ስለዚህ አሁን የመጣው ሰላማዊ ሰልፍ ምንም ኪሳራ የሆነ ነው። ገብቷል? ኪሳራ ሌባ ወሮበላዎች የነ ደብረ ጽዮን ታዛዦች ናቸው። እንተዋውቀናል። የነ ደመቀን ስልጣን ለማስጠበቅ እኛ እነ ደመቀን እንደ አብነት እንደ ምሳሌ ስንጠራው የጎጥ ጥላቻ ምናምን አይደለም፣ ከአማራ በደል ተነስተን ነው። ስለዚህ ይሄ ማንም አማራ ሊገባው ይገባል። ስለዚህ ደመቀን የምንጠላበት ምክንያት ትልቅ ወኪል ሆኖ እንኳንስ ለአማራ ለኢትዮጵያ ወኪል ሆኖ ተቀምጦ ምክትል ሆኖ በኦሮሚያ ክልል ሰባተኛ ዙር በትግራይ ስድስተኛ ዙር ሲያሰለጥኑ አማራ ክልል ያለማሰልጠኑ ነው። በአማራ ክልል ህግ እንዲከበር ያለመስራቱ ነው። ስለዚህ በዚህ ነው የጠላ ነው ሰውየው። 30 ዓመት ምክትል ሆኖ 17 ዓመት ምክትል ሆኖ ስላስጨረሰን የጠላ ነው። ወሎ ስለተፈጠረ ወይም ደግሞ ወሎ እየስሎን አይደለም። ወሎ አማራ ነው፣ ጎንደር አማራ ነው። በዚህ መታሰብ አለበት። ስለዚህ ሰውየው ደላላ ነው በቃ ባጭሩ።
ደላላ ጎንደር አይገባም። በደላላ የሚታዘዝ ፖለቲካ ጎንደር አይገባም። አለቀ። በዚህ ደግሞ የጎንደር ማህበረሰብ ደግሞ ማንንም እየተነሳ የሚጭነው ማህበረሰብ አይደለም። ገብቶታል። እድሜ ለእናምባቸው ሞት። ከዚህ በኋላ ጎንደር ምሁር ትፈልጋለች። ከዚህ በኋላ ጎንደር ህግ ትፈልጋለች። ህግ ለማስከበር ብዙ ጊዜ እየለፋ ነው ጎንደር። ይህን ህግ ደግሞ መከበር አለበት። ለዛ ማህበረሰብ ጥያቄ መመለስ አለበት። የጎንደር ጥያቄ ማንኛውም ሰው ደግሞ እንዲሞት መሆን የለበትም፣ መከበር አለበት። በኢትዮጵያ ውስጥ ለሚሞተው ሰው ደግሞ አማራ ስለሞተ ቤንሻንጉልም ጉራጌውም ምንም ምንም ይሁን በኢትዮጵያ ውስጥ ያለው ስለሚሞት ሰው ፍትህ ከጠየቀ ነገ እሱም ሳይሞት ይኖራል ተከብሮ። ይህ እንዲሆን ህግ እንዲከበር በተለያየ ከምሁራኖች ጋር መስራት፣ ከፌዴራል ክልል መንግስት ጋር መስራት፣ ከመከላከያ ጋር መስራት ያስፈልጋል። ይሄ ካልሆነ በምንም ይሁን በምንም ከወንጀለኛ ጋር ሆነን ግን መዳን አንችልም። እነዚህ ወንጀለኛዎች ሰላማዊ ሰልፍ ያስቀረነው እኛ ነን። መታወቅ አለበት። ብአዴን ምናምን ምናምን አይደለም። ብአዴን ምን አባቱ አቅም አለው ሰላማዊ ሰልፍ ማስቀረት? ብአዴን እኮ ከህዝብ ውጭ መሆን አይችልም። ገብቷል። አሁን እኛ ብአዴን የሚባል ነገር የለም ነው በቃ። እነዚህ ሰዎች ደካማ ቢሆኑም ጠንካራዎች እየጠነከሩ እንዲሄዱ፣ ደካማዎች በጠንካራ እንዲቀየር ነው የምንፈልገው እንጂ እርስ በእርሳችን ጦርነት አንፈልግም እኛ በቃ። የዚህ በኋላ የኛ ዓላማችን ገብቷል። የተደረገውን ነገር አይተናል። በሰኔ 15 አደፓ ይፍረስ እያሉ ለይተው ጎንደርን አፍርሰውት እንደሄዱ አይተናል። ስለዚህ ከዚህ በኋላ ማንንም አናምንም እኛ ራሳችን ነዋ ተደራጅተን ህግ እንዲከበር ራሳችን በራሳችን ተማምነን ኮንፊደንስ ኑሮን ልማቱንም ሆነ የሚመጣውን ጠላትን መከላከል የምንችለው በራሳችን ጥበብና ጥበብ ብቻ ነው። በዚህ መሄድ አለበት። ስለዚህ ሰላማዊ ሰልፍ የማክሸፉ ጥሩ ብቃት ባለው ነገር ተካሂዷል። ደስ ነው የሚል አዎ። ስለዚህ ሰሌ እዚህ ጋር ምናልባት ላልገባችሁ፣ እኔ እዚህ ጋር ያው ታውቀኛለህ የብልጽግና የባህዲን ደጋፊ እንዳሉ ነገር ግን በዚህ ሰላማዊ ሰልፍ እንዳይካሄድ ያደረገውን እርምጃ ግን ይደግፋል። ለምን መሰለህ? ባህር ዳርን ድጋሜ ተመርጦ የሚገደለው ወይም ጎንደር አደጋ ውስጥ የሚገባ የነበረውን አረጋግቶ በሰላም እንዲያልፍ አድርገዋል። በዚህ ጋር አለው ገብቷል። እንደው ዝም ብለህ ሁልጊዜ አይደለም ሲሰሩም የምትደግፈው ነገር ይኖራል። ጥሩ በጥሩ እይታ ነው ያሳለፉት ለማለት ነው። እሱ ጋር አዎ ትክክል ነህ። እንኳን የሚያስገኝ የሉም ማለት አይደለም። የነሱ የተመኩበት የአማራው አባት የአማራው እናት ገዱ ደመቀ የጠሩት ሰላማዊ ሰልፍ ስለነበረ ልነግራቸው ፈልጌ ነው። ባዴን ያልኩ እነዛ ባዴኖች ስለሆኑ ባዴን የሚባል ነገር እኮ የለም። አይ እዚህ የሚተባበሩን ሰዎች ለነፃነት ህግ እንዲከበር ብዙ የሚለፉ ሰዎች አሉ። እነዛ ባዴን አይደሉም። ባዴን እኮ ሞቷል። ግን ባዴኖቹ ደላላዎቹ ብቃት የላቸውም ከዚህ በኋላ ገብቷል። ይህ መታወቅ አለበት። ባዴን እኮ ፈርቷል። ባዴኖች የቀሩ እነማን ናቸው? ደላላዎች አሉ። እነ ላቀ እነ ደመቀ እነ ገዱ እነ ንጉሱ ጥላውን ተላላኪ ደግሞ ሰላይ የነበሩ እነ ደሳለኝ ጫኔ እነ ክርስቲያን እነ አሽ ምናምን ምናምን አለ። እነዚህ ናቸው ብአዴን ሲባል። ሌላው እኮ ለውጥ እንፈልጋለን ህወሓትን ሸኝተናል ህወሓትን መመለስ አንፈልግም ብለዋል። እነሱ ደግሞ በዓለም ላይ በትነው እንዳያቸው እነ ሞጣ እነ አይለየሱ አዳሙ ከግብፅ ጋራ ከነ ጌታቸው አረዳ ጋር ሆነው ከሆነ ጋር ሆኖ እየሰሩ ገብተዋል። እነዚህ ብአዴን በዚህ አጋጣሚ ሰሌ በዚህ አጋጣሚ እውነቱን ነው መነጋገር ያለብን እነሱ ብቻ ሳይሆን ለጎንደሬው ማስተላለፍ ያለብን ቶማስ የጎንደር ተቆርቋሪ ስለሆኑ ወንድማችን ለምን ለሚሉት ቶማስ ጌታቸው ረዳ ከግብፅ ጎን ነኝ ስላለ ቶማስም ከግብፅ ጎን ነኝ ብሏል እኮ። ምክንያቱም አንድ ነገር ልገር፣ ጌታቸው አሰፋ ማነው ሶሪ ጌታቸው ረዳ ጽፎ ከግብፅ ጎን ነኝ ያለውን ቶማስ ላይ ካርጎ አብሮ ነው ያለ የተሰለፈው። ስለዚህ ይኸውልህ ይህንን ነገር ማለፍ ስለሌለብን እንደዚህ አይነት ቲሞች እነማን ናቸው ካልክ፣ ቅድም እናንሙት አብርሃም ይህ በቀለ ማን ነው የሚሉት በቀለ አለምረው ነው ምናምን የሚባል እነዚህ እነ አሸናፊ አካሉ እነ የአዲሱ ጌታነህ እነ ምስጋና ዘጊዮን እነ ማነው ስሙ ትንሹ ዝም ብሎ ሁልጊዜ ክላሽ ይዞ ይታያል ግን ዋናው ላይ የሌለበት ማነው ስሙ አንተ የትንሹ ጎንደር ሂዶ የነበረ ስንታየው ታከለ እነዚህ ልትረሳ አይገባም ነው የምልህ። አሁን እነኚህ ፈንጥሰው ክልሉን ሊያተራምሱ ሲሉ ብአዴን ጥሩ ስራ ሰርቷል ባይ ነኝ እኔ። በቃ እኔ እንደ ብአዴን ክልሉን እዚህ ጋር የህወሓት ቅራቅንቦና የነበረከት ስምኦን በተለይ በወደ ጎንደር ሂዶ ምን አይነት ስራ ሊሰራ የነበረው ታድጎታል ባይ ነኝ። በዚህ በሰላማዊ ሰልፍ ለማለት ነው። ቀጥል
ያ ይኸውልህ፣ ከዚህ ጋር ብአዴኖች የሚለያዩበት ምን መሰለህ? እዚህ ጋር ግልጥ መሆን አለበት ለሰው። ሰኔ 15ን የመራ ብአዴን ነው። ሰኔ 15 የተደረገው ነገር ትክክል አይደለም፣ አግባብ አይደለም። አማራን ለመቅበር የመጣ ነገር ነው ይሄ። የአማራን ጥያቄ ወደኋላ የሚያስቀር ነገር አንድ እርምጃ ጎትቶናል የሚሉ አሉ። እነዚህ ብአዴን አይደለም። ሰኔ 15ን ግን ተጠቅሞ የሚመሩ ሰዎች ብአዴን ናቸው። እነዚህ ለመከፋፈሉ እንዲገባው ሰው ማለት ነው። ስለዚህ ቶማስ ደግሞ ጨረቃ ላይ ነው ያለ። አሁን ቶማስ ሳይገርፉት እየለፈለፈ ስህተት ተው ተብሏል። እኛ ክልል እናፈርሳለን። ወያኔ መልስ የሰራውን ክልል በደመቀ መኮንን ወኪልነት የሚመራው ክልልን ማየት አንፈልግ። የድሮው ጥያቄያችን መመለስ አለበት ብለናል እኛ። ስለዚህ ከዚህ ጎን እንኳን ቢቆም ማንም ሰው አይከታተለው። ከእኛ ጎን ቢቆም ማንም ሰው አይከታተለው። ለምን ይቀባጥራል? ይህ ምንድን ነው? የስራችን ውጤት ነው የሚያቀባጥረው። ያቀባጥረዋል፣ ገናም ካልታገሰ ማለት ነው፣ ይቀባጥራል። ስለዚህ እሱ ግራውንድ የሌለው የግብፅ ተላላኪ ቅርንጫፊ ነው እንጂ እንደነ ኃይለ ኢየሱስ ግራውንድ የለውም፣ እንደነ ደመቀ ግራውንድ የለውም። ብዙ ጉዳት አያደርሰብንም፣ ግን ሳይገርፉት እየተቀበጣጠረ ሰው እነዛ ጋር ትኩረት ማለት አለብን። ይገጧል እሱ ቁርና ነው እንጂ ሌላውን ተው። እንደገና ደግሞ አሳምነው ብቻ ሲሰራ የነበረ የነ ጀኔራል አሳምነው፣ የነ ጀኔራል ተፈራ ማሙን፣ የነ ኮሎኔል አለበልን፣ የነ ዶክተር አምባቸውን፣ የነ ምግባሩን ይህንን ልፋታቸው ከላይ አታሽ እያሉ ሲለፉ የነበሩትን ሁሉ የእነሱን ሁሉ ገደል ሰደው ዝም ብለው እንደ እንትን የሚያወሩ አሳምነውን መጠቀም ያደርጉ የመጡ ሰዎች ትላልቅ ሰዎች አሉ። እነዛን ነው እኛ እንትን ማለት ያለብን። ትላልቅ በጋዜጠኛ ደረጃ በትላልቅ በእድሜ ጠገብ በስልጣን ላይ ያሉ እነዛ ናቸው። በላይቶና የጎንደር ጥፋት አካል ሆነው የመጡ እነዛ ላይ ማተኮር አለብን። እና እንደዚህ እንደዚህ ነገር ቀለል በቃ ተናዳጅ መሆን የለብንም። ወደ ዋናው ነጥብ የስመጣ ግን ከልጁ ነው ያቋረጥኩት። አድርቀኝ ሳታውቅ ዘሪማን ሳታውቅ የጀግናን ሀገር ዋልባን ማይጋባን ዳርጉዛናን እነነብራን እነ ድብ ባህር እነ ለማለሞ እነ ዳሽን ተራራን በደንብ ሳትፈትሽ በዛ አካባቢ ምን አለ ሳትል ስለ መንዝ መጮህ ጅልነት ነው። ገብቶሃል? ጅልነት ነው። ያንን ነገር አንተ እኮ ያንን ነገር በደንብ አፈርጥመህ ስራህን እየሰራህ ጎንደር የሚገባትን ነገር እንዲገባት አድርገህ ጥያቄዋም ተመልሶ በጎንደር ላይ የሚቆመረውን ቁማር አክሽፈህ ከዛ በኋላ አንተ ቦታህን ይዘህ ጎንደር ላይ ሆነ ለማንኛውም ሰው መጮህ ትችላለህ። በመጮህ ደግሞ አይደለም ስራ መስራት ያስፈልጋል። ስራ ፈርጠም ያለ ስራ ተችተህ ሰውን ማሳመን፣ ተችተህ እምቢ ሲል ሲቀልድብህ ህግን አላከብርም ለሚል ሰው ከጀርባ ደጀን ሊኖረው ይገባል። እና ደጀን ሳይኖረው የራሱን ወንድሙን ቅማንት ለጎንደሬው ቅማንቱ ማሰብ ሲገባው፣ ለቅማንቱም ጎንደሬ ማሰብ ሲገባው፣ ለቅማንቱ ኦሮሞ መጥቶ እንዲያስብለት መድረክ ቦታ እንከፍታለን። ለቅማንቱ ትግሬ መጥቶ እንዲያስበው፣ ለጎንደሬው ደግሞ ወለጋ ያለ ሰው መጥቶ እንዲያስብለት አይደለም። በዚህ መንገድ ሲጫወቱብን ዝም ብለን ተበልተናል። እዚህ በኋላ ግን አንድ መንገድ ይለናል። ገብቷል? አንድ መንገድ ስለሄድነን አላዛር፣ አሁን ምንድን ነው የቀረነ መሰለ? ህጉ ላይ ነው መስራት ያለብን። አደረጃጀት ላይ አደረጃጀት ላይ ምንድን ነው መሰልጠን ካስፈለገ ሰልጥነን ፌዴራል ላይ የሚያስፈልገውን በጀት እንዲበጀት የሚያስፈልገውን መሳሪያ እንድንታጠቅ። ስንታጠቅ ግን ህግ ሊከበር ነው። ከህግን ጥሶ ለሚመጣ ደግሞ ልናስተነፍስ መሆኑን ግልጽ በግልጽ ተነጋግረን ገብቷል። አባይም ቢሆን በመጠበቅ ደረጃ ከመከላከያው ጋር አብረ ህዝብም እንዳይሞት በመጠበቅ ደረጃ ከመከላከያ ገብቷል። ይህንን ነገር ነው አተኩረን መስራት ያለብን። ከህግ በላይ መሆን የለበትም በኢትዮጵያ ውስጥ። ማን ይሞት ህግ ይሞት ተብሎ ህጉም ተሻሽሎ ህግ ይሞት ነው እዚህ በኋላ ገብቷል። አብይ ይሞት፣ ወርቁ ይሞት፣ ወይም ደመቀ ይሞት፣ ደብረጽዮን ይሞት አይሰራም እዚህ በኋላ ኢትዮጵያ ውስጥ ገብቷል። 5 ሚሊዮን ህዝብ ካለ ለአምስት ሚሊዮን 5 ሚሊዮን አፋር ካለ 5 ሚሊዮን ጎንደሬ ከሆነ እኩል መታየት አለብን። እኩል 20 ሚሊዮን አማራ 30 ሚሊዮን ኦሮሞ ካለ እንደ ደረጃው ይታያል። ከዛ በኋላ ደግሞ ይኸውልህ አንድ ነገር ማየት አለብን። ልዩ ጥቅም አሁን አንድ ነገር ግን ይኸውልህ ኢምፖርታንት አንድ ጥያቄ ኦኬ፣ መደወል ትችላለህ በመሰንጀር ሳሚ ደውል። ጠያቄ ወርወር አድርጌ ልለፍና ለምሳሌ ደሮን ማነው አሞራን ሊበሏት ሲፈልጉ ዝግራናት ይሏታል ወይ በቪዲዮ ትገባለህ? ያው እሱ እየጨረሰ ይመስለኛል።
እኔ ጨርሻለሁ ልውጣ በቃ። ለምሳሌ አንድ እቺን ነገር ተናገር ይበል። ለምሳሌ ደሮን ልበላ ማን ነው ዝግራ አሞራ ሊበላ ትፈልግ ዝግራ ነው ይሏታል። አንባቸው በአምቦ ንግግር አሳቦ ሲገሉት እነሱ የሚፈልጉት ሰው ስለሆነ ግን ደግሞ በለጠ ሞላ የአዲስ አበባ የልዩ ጥቅም መከበር አለበት ያለው ሰውዬ ምሬ ነው ያላምጡ ጎንደር ልጭንብ ነው ይፈልጋል። ገብቷል? እዚህ ጋር ነው ማተኮር ያለብን። ገብቷል? ግን የተናበብንን በሚሰሩበት ወቅት ለኦሮሚያም ልዩ ጥቅም ቢከበር በአካባቢው እንግዲህ እኛም አባይን ያህል ተሸክመን ስንደራጅና ፓወር ሲኖረን ልዩ ጥቅም መጠየቅ እንችል ነበረ። ገብቷል? እነዚህ እንስሳዎች ከእንስሳዎች ጋር እየታገልን በጎጥ በድለላ ተጠምደው የአማራን ሕዝብ ከሚያስጨርሱ ሰዎች ጋር ለአማራ ሕዝብ መከታ ደግሞ ጎንደሬ ነው ተብለው ጎንደርን በታትነው ሊጥሉት ከሚመጡ ሰዎች ጋር መቼም ቢሆን አብረን አንቆምም። ሀቅ አቋን ነጭ ነጯን እየተነጋገርን ሕግ እንዲከበር እንሰራለን። መከላከያው ደግሞ አሁን ከመከላከያው ጋር ፒስ መግጨት አለብን። መከላከያ እንዳይሞትብን፣ ከፋኖ ጋር እንዳይጋጭብን፣ ከልዩ ጋር እንዳይጋጭብን፣ ከልዩ ኃይል ጋር እንዳይጋጭብን መከላከያ ራሱ ቢርበው ውሃ እንሰጠዋለን። መከላከያ የሀገር ዋና ዋልታና ማከር መሆን አለበት። መንግስት ሲቀየር መከላከያ መቀየር እንደሌለበት በሳይንሳዊ አደረጃጀት እየር እንሰራለን። ከዚህ በኋላ ከህግ በላይ ሆኖ የሚኖር የለም። እኩል የሆነ ፍትሐዊ ስራ እንዲሰራ እንሰራለን፣ እንሰለጥናለን፣ እናሰለጥናለን በተለያየ ዲስፕሊን ማለት ነው። አመሰግናለሁ፣ ጨርሻለሁ። ተንፍሷል፣ ተንፍሷል። ታንኪዩ፣ በጣም አመሰግናለሁ ወንድሜ፣ ገብተህ ሀሳብን ስለሰጠህ። አላዛር እንደምን አልክ? ሰላም፣ እንዴት ነህ? እዚህ ሰላም ይላለው። የአንተን ፔጅ ተከታታይ በሙሉ ወዳጆቻችን፣ ዘመዶቻችን የሚደግፉንንም የሚተቹንንም እንወዳቸዋለን፣ እናከብራቸዋለን። ሰላም ብያለሁ። እንደ እየሳ ተቆጣጠራችሁ ይሰማል? በደንብ ይሰማል። አዎ ይሰማል። ቀጥል። ጥሩ አጀንዳ ነው ይዘህ መጣኸው። ያው እንግዲህ መነሻ እኔ ትንሽ ሀሳብ መስጠት የምፈልገው ሰልፉን በተመለከተ እና ሰልፉ ምን ነበር ነው። እንግዲህ የሰልፉን አቀማመጥ በደንብ ገልጸዋል ቅድም። ግን ሰልፉ ህግ አስከባሪው ሰልፉን ሊያስቆም የመጣ ተደርጎ የሚወራው ይሄ ውሸት ነው። ህግ ሊያስከብር የወጡትም አብረው ሰልፈኛ ነን ብለው የወጡትም አብረው ሁለቱም የአንድ ሳትን ገጽታ ናቸው። ያው እንግዲህ ታውቃላችሁ ከላይ ቤተ መንግስት ላይ ቁጭ ብሎ የአማራን ህዝብ ያለ ጧሪ ቀባሪ ያሳጣው፣ ወላጆች ያላሳዳጊ ያሳጣው፣ ወላጆችን ያለ ጠዋሪ ያሳጣው የአማራን ህዝብ ወክላለሁ ብሎ ላይ 17 ዓመት የተጎለተው ጉልቻው ደመቀ ነው። የደመቀ ተላላኪው ደግሞ ልዩ ኃይሉም ፖሊሱም በፌደራል በኩል ያለው በአጠቃላይ በሱ ነው የሚታዘዝ። በተለይ ባህር ዳር አካባቢ ያለው ባህር ዳር ዙሪያ ያለው የወሮ በላ መንጋ የመንጋው ደጋፊ በሙሉ የደመቀ ታዛዥ ነው፣ የወርቁ ታዛዥ ነው። ይሄ ግልጽ ነው። እነዚህ በሁለት መንገድ ጎራ የተከፋፈሉ መስለው እኛ ህግ ሊያስከብር የወጣው ልዩ ኃይል ከእነሱ የተለየ አቋም ያለው ተደርጎ መወሰድ የለበትም። አብረው ናቸው። ነገር ግን በመካከላቸው አብንና የብልጽግና አባላትና የአብን አባላት መንጋውና የብልጽግና አባላት መንጋዎች የደመቀ ቡድንና የላቀ ቡድኑ ነው፣ ተቧድ ነው። ግማሾች ህግ አስከባሪው ነው፣ ግማሾች ሰልፎቹ ነው፣ ግማሾች ደግሞ ታሳሪው ነው መጥተዋል። ለምን የናገኘውን መዋቅርና የነሲሳይ መዋቅር ለመበተን ሆን ብሎ የተዘጋጀ ቡድን አለ። ምናልባት እንግዲህ የብልጽግና ጽህፈት ኃላፊ አገኘው ነው፣ የሰላምና ደህንነት ኃላፊ ሲሳይ ነው። ባህር ዳር አካባቢ ያለን ህገወጥ ነገሮችን በመከላከል ህግ አያስከብሩም ይለዋል። እነሱ ህገወጥ ነው ሲመጡ ደግሞ ህግ ሊያስከብሩ ሲወጡ ደግሞ ሲሳይ ደምጥ እናገኘው እያሉ የአማራ ህዝብ ሰላም የለውም ይላሉ። እንኳን መሬት ላይ ያሉት የነ ምስጋናው ዘይሁን እና የነ ቶማስ አይነት አህያ ነው እና ሚዲያ ላይ ቁጭ ብለው እነ ሲሳይ እነ ሀብታም አየለው ሳይቀሩ ሀብታም አየለው እንኳን ሳይቀር ሲሳይ ዳምጤ እናገኘው ተሻገር ተመስገን ጥሩ የሚመሩት የአማራ ክልል ነው የሚለው ደመቀን በጭራሽ አወሳው። ስለዚህ እነዚህ ሚዲያ ጭምር ሽፋን ተሰጥቷቸው በሚዲያ ጭምር ዘመታ የሚዘምቱ መንግስታዊ መዋቅር ያለው ነው፣ ቀላል ነገር አይደለም። አሁንም መሰረታዊ ነገራቸውን ለማፍረስ ከእነዚህ ሰዎች ጋር አብረን የምንሰለፈው እንደ አማራ አብረን የምንቆመው ባህር ዳር ውስጥ ያለው የወርቁ ቡድን ሲፈርስ ብቻ ነው። ይሄ ቡድን የሚፈርስ ደግሞ መስዋዕት ይፈልጋል። ለመስዋዕት የሚዘጋጅ ልዩ ኃይል ካለ እንደ አማራ አብረን እንታገላለን፣ የአማራ ህዝብ እንታገላለን፣ እናድናለን የሚል ካለ መጀመሪያ የወሮ በላ ቡድን በወርቁ አይተነውና በነስንታ የሚመራው ወሮ በላ ቡድን ወደ ህግ መቅረብ አለበት። ይህ ወደ ህግ ሳይቀር እናንተ ጎጠኛ ሆናችሁ፣ እናንተ መንደርተኛ ሆናችሁ የሚልን አንሰማውም። ከዚህ በኋላ የመስሚያ ጆሯችን
ጎንደሬውን ሊያጠቃ የሚመጣን እንከላከላለን። የጎንደርን ኢኮኖሚ በጀት በሚመደብለት በአቅሙና በወርዱ ሲበጀትለት በጀቱን አብሮ እኩል እንዲሰጥ እንፈልጋለን። አልሰጥም ካለ ከእነሱ ጋር እንተናነቃለን እስከ ሞት መስዋዕት። ምክንያቱም እስከዛሬ በሴራ ተበልተናል። እና ያለ ጎበዝ ብትለው፣ በነገዱ ብትለው፣ ዛሬ በነ ደመቀ ብትለው፣ በነ ተመስገን ብትለው ለጎንደር የሚሰራ አንድም የለም። የጎንደርን ወሮ በላዎችን እያሰማሩ ግን እንደ ሜዳ አህያ የሚጫን ወሮ በላ ጎንደር ከተማ አዘጋጅቶ የነሶ ማሳ አይነትን ይጫናል። በነ ስንታየው ይጫናል። እንደነ መሳፍንት አይነቶችን ሊጭኗቸው ይፈልጋሉ። ያው ግን በአንዳንድ በጠንካራ ልጆች፣ በጎንደር ልጆች ግን ደግሞ እነ መሳፍንትም ከመጫን ወጥተዋል። እናረጋ ከመጫን ወጥተዋል። እነ ደረጀ ከመጫን ወጥተዋል። ሌላ የጎንደር ከተማ ልጆችም ከመጫን ወጥተዋል። እነዚህ ሊያስጭኑ የሚሄዱ አህዮች ግን የሶስት ዓመትና የአራት ዓመት አህዮች እንደነ ቶማስ ጀጀው አይነት ግን አሁንም ቢሆን ከድርጅታቸው እንዲወገዱ እንፈልጋለን። በህግ እንዲጠየቁ እንፈልጋለን። ዛሬ ቢሆን እንደነ ቶማስ ጀጀው አይነት አህያ ጎንደር ላይ ቆሻሻ ተጭኖ ሂዶ ጎንደር ከሀያት ቅማቶቹ ሀገር ጎንደሬን እያለ ከሚኮራበት ሀገር ላይ ቆሻሻ የሚያራክ ቆሻሻ ግን እንደነዚህ አይነቱ ወደ ህግ እንዲቀርብ እንፈልጋለን። ሌላው አሁንም ጎንደር ከተማ ላይ መናገር የምፈልገው ጎንደር ከተማ ሰሞኑን የሚንቀሳቀሱ ልጆች አሉ። ጥሩ ጥሩ እንቅስቃሴ እውነትን እያጋለጡ ከእውነት ጎን እየቆሙ ውሸትን እያጋለጡ ሰልፉ የሴራ መሆኑን ከጀርባቸው ሌላ አጀንዳ ይዞ የመጡ መሆኑን ሰኔ 15ን ያቀነባበሩና የሰኔ 15ን በወንጀል የተጨማለቁት መደበቂያ መሆኑን የገባቸው ልጆች አንዳንድ ጠንካራ ጽሑፎችን ሲጽፉ ሲያዩ ጎንደር ከተማ ላይ ቁጭ ብለው ስልክ እየደወሉ የሚያስፈራሩ ልጆች አሉ። ይገርማል። ጎንደር ለቅማንት ልሰጡ ነው ምናምን። ቅማንት ጎንደሬ ነው። ቅማንት የጎንደርን ቅማንት ቅማንት ነው ልታሸማቀው ብታስብ የዛሬ 27 ዓመት መለስ ዜናዊ ባመጣው ቁማራዊ እንቅስቃሴ በበረከት አማካኝነት ባህር ዳር ውስጥ ባሉ በጥገኛ ባለሀብት አማካኝነት የኮንትሮባንድ ነጋዴ ተሰማርቶ ጎንደር ቅማንትና ጎንደር እየተባለ ቅማንትና አማራ እየተባለ 27 ዓመት አብረን ተጋለናል። በዚህ አንድ ዓመት ውስጥ ግን እድሜ ለነ ዶክተር አምባቸው ነው ለነ ምግባሩ ለነ ዘዝ የጀመሩት እቅድ አሁንም ያሉት አመራሮች የእነሱን እንቅስቃሴ ይዘው ጎንደር አንድ ጎንደር ነው፣ ቅማንት አማራ ተብሎ የለም፣ ቅማንትም ጎንደሬ ነው፣ የጎንደር አማራም ጎንደሬ ነው፣ የአንድ ሳንቲም ገጽታ ናቸው፣ አይመለከታቸውም ተብሎ በአንድ ዓመት ውስጥ ለውጥ አይተናል። በአንድ ዓመት ውስጥ ለውጥ ሲመጣ የቅማንት ወንድሞቻችን በጎንደር አንደራደርም፣ ህወሓትን አላዘንም፣ በሀገር ለጥገኛ ባለሀብት አላዘንም ብለው ተስፋ ቆርጠው የባዕዴን ጎጠኞች የባዕዴን ጥገኞች ጸረ ጎንደር የሆኑት እንቅስቃሴ እየተንቀሳቀሱ ነበር። ቅማንትና አማራ እያሉ ሲያጋሏቸው ነበር። እነዚህም ሲስተሙና ሴራቸው ገብቷቸው ጎንደርን ለመከላከል በመተማ፣ በቋራ፣ በአርማጮ፣ በበለሳ ያሉት ተዋደው ከእህት ከወንድሞቻቸው ጋር ጎንደርን ወደ ልማት ለመውሰድ የኢኮኖሚ እኩልነት እንዲፈጠር አብሮ እየሰሩ ነው። ዛሬ ምንድነው የሚላለ እነ ሰናይት መብራት ምንድን ነው ያሉ? ምን ብለው ነው የጻፉ? እነ ሰናይት መብራት ምን ብለው ጻፉ? የአቀዱ ፍቅድ የነበረው የማን ነው? በእነ ቶማስ ጌጫው፣ በእነ አዲሱ ጌታሁን፣ በእነ ሀብታሙ አያሌው፣ በእነ ኢንጂነር ይልቃል ሲመራ የነበረው ቡድን የጠላት የጠላት ወዳጄ ነው በሚል ነው ጸረ ጎንደሬ እንቅስቃሴ የሚንቀሳቀስ ነበር። ያ ደግሞ ከሽፏል። ስለዚህ ቅማንት ብሎ ነገር የለም። እዚህ በኋላ ቅማንት ጎንደር ነው። ጎንደርን ለማልማት ጎንደርን ሊያጠፋ የመጣን ወሮ በላ ለመከላከል እስከ ህይወት መስዋዕት ምርት እየተዘጋጁ መሆኑን በዚህ ሳምንት ጎንደር ኮንፈረንስ ነበር። እኔ ቅማንት ነኝ፣ ስለ ወልቃይት ይመለከተኛል፣ ስለ ጠለምት ይመለከተኛል፣ ስለ መተማ መሬት ይመለከተኛል፣ እስከ ህይወት መስዋዕት ምርት ከፍላለሁ፣ መንግስት እርምጃ ወስዶ ግዛቶቻችን ሊያስመልስልን ይገባል ብሎ አስረግጠው ተናግረዋል ጎንደር ከተማ ላይ ከሳምንት በፊት ኮንፈረንስ ነበር። የአራት የሶስት ዞኖች ኮንፈረንስ ነበር እና ፊሰፍን የሰማሁት ነው። ስለዚህ እስከ ዛሬ ሲቆምሩብን ነበር። አማራ ገዥ መደብ ነው፣ ቅማንት ተጨቁሏል እያሉ ሲያሾፉብን ነበር። መጨረሻቸው ላይ የት ነው ሄደው የሰፈሩት? መቀሌ ላይ ሄደው የተቀመጡ ጎንደርን እርስ በርስ አጋለው እነሱ መቀሌ ላይ ሄደው የተቀመጡ፣ ግማሾች ደግሞ ባህር ዳር አካባቢ አሉ። በረከት እስር ቤት ቢታሰርም የበረከት ልጆች አሁንም ጎንደር ከተማን እየዞሩ ቅማንትና አማራ ለማጋጨት 24 ሰዓት እየሰሩ ነው። በቅማንት ስም የሚነግዱ በአማራ ስም የሚነግዱ የሌለ ማንነት እየሰጡ እርስ በርስ ለማጋጨት፣ ይሄ ጠንክረን ልንሰራበት የሚገባ ነው።
ጎንደር ለማዳን እስከ ህይወት መስዋዕት ጭምር መስራት አለብን። ለጎንደር ህዝብ እየሰራ ህይወት ብትከፍል ዘላለማዊ ክብር ይኖርሃል። ተላላኪ ሆነህ በተባራሪ ጥይት ብትሞት፣ ተላላኪ ሆነህ ያለ ቦታ ብትገኝ፣ ተላላኪ ሆነህ በገንዘብ ተገዝተህ በሰው እጅ ብትሞት ግን ለቤተሰብም ለሀገርም ዘላለማዊ ውርደት ነው የሚሆነው። ሰኔ 15 ላይ ያን አስጠቃቂ ነገር እንደፈጠሩት ከሃዲዎች ዘላለማዊ ክስረት ነው። ለቤተሰብ ያሳፍራል፣ ለትውልድ ያሸማቃል። ስለዚህ ለክብር መሞት መታደል ነው፣ ለሀገር ለታሪክ መሞት መታደል ነው። ጎንደርን ለማዳን ከየትኛው አቅጣጫ የሚመጣን ወሮበላ ለመከላከል እውነትን ይዘን መታገል አለብን። ምናልባት አንዳንድ ልጆች የአመለካከት ጥበት ሊኖራቸው ይችላል፣ ወደ ሰፊ መመልከት ያቃታቸው ሊሆን ይችላል። ግን አንዳንዴ ራስን ማቸነፍ ነው መጀመሪያ። አንድ ሰው መጀመሪያ ለሌሎች ነፃነት አወጣለሁ ካለ መጀመሪያ ራሱን ያቸንፍ። እኔ የራሴን አእምሮ ሳላቸንፍ፣ የራሴን አመለካከት ሳላቸንፍ ሌሎችን ጠላቶችን ከጠላት እከላከላለሁ ብዬ ማሰቡ ድክመት ነው። መጀመሪያ ራሴን ማቸነፍ አለብኝ። ራሴን ማቸነፍ ደግሞ ከሁሉም ጋር በአራቱ አቅጣጫ ከሚመጣው ሰው ጋር በወደ ሰፊነት መታገል። በሚያግባባ ትግባባለህ፣ በማያግባባ ትከባበራለህ። ስለዚህ በወደ ሰፊነት መታገል እንልመድ። ወደ ሰፊነት የሌለው ትግል የመጀመሪያው የድንቁርና መንገድ የመጀመሪያው ያ ነው። በወደ ሰፊነት የማይታገል ሰው የራሱ መንገድ ብቻ ነው የሚታየው። ሌሎች ወደ እሱ ሲመጡ ምን ይፈልጋሉ፣ እኔ ስለነሱ ምን ልስጣቸው ብሎ የማያሰሰው ነው። እና በወደ ሰፊነት ታግለን ለሀገራችንም ለህዝባችንም ሰላም አቤነዘር ለለፋንበት ህዝብን ተቆጣሪታችን በተግባር ማሳየት አለብን ለማለት ፈልጌ። ባላዛር አመሰግናለሁ። ታንኪ ወንድሜ፣ በጣም አመሰግናለሁ። ታንኪ ዳዊት ዴቭ ማን ልምከርህ? እንዲያው በሞቴ እንዲያው አንተ ለእኔ ልትመክረኝ አንተ ብዙም አልናገርም። አንተ ስርዓቱን አንተ የአማራ ለመሆኑ አንተ አማራም አይደለም? ለነገሩ ለመጀመሪያ ጊዜ ነው ኮሜንታችን ስናገር ዛሬ እንጂ አላይም። በመሰረቱ ግን ቶማስን የሚደግፍ ሰው ቀጥታ ባህር ዳር ውስጥ የሴራ አንጋቢዎችን ህዋት አቡክታ የጋገረቻቸውን የእነሱ ደጋፊ ስለሆንክ እኔ ባስገባህ ብንከራከር ደስ ይለኛል። ምናልባት ግን አማራ አይደለም አንተ። ካሳውን ልኬል ነበር አልገባህም? ቆይ እንዲያውም አስገባሃለሁ፣ እና መግባት ከፈለክ አስገባሃለሁ። ይኸው ልኬል ያለው ና ግባ። ይኸው ኔትወርክም የለህም ዝም ብለህ የሆነ እንትን ነገር ነው እንጂ አስገባ ነበር። በማስረጃ ጎንደርን ለትርምስ የሚዳርግ ሰዎችን እናንተ ለእናንተ ተላላኪና የእናንተን እንትን አቀባዮች ቃል አቀባዮችን እንዳይነኩባችሁ ሽሩ ትላላችሁ። አሁን ኦኬ ተቀብያለሁ። በዚህ እንዴት ነህ አላዛር? ሰላም ጤና ይስጥልኝ። ቆይተሃል መሰለኝ አይደል? እኔ ያው ስራ ላይ ስለሆንኩኝ። አዎ ቆይቻለሁ። እዚህ አንዳንድ ሰዎች እንደው ማስገባ ምናምን ብሎኝ ልምከርህ ምናምን ይላል። ደግሞ የማንም ዥልጥ ዝም ብሎ ቀጥል። እሺ ካስሽ አይታውት እንደዚህ አይነት ኮሜንት ገብተዋል። ብሎክም አታርገው ይይ ችግር የለውም። እንደዚህ አይነት ኮሜንቶችን እና የማይመጥነንን ነገር ብንናገረው ትርጉም የለውም፣ ዝም ብሎ ማልፋት ነው የሚሆነው። ግን እኔ በሁለት ሶስት ነገሮች እናንሳለን። እንዲያው ከትናንትናው ሰላማዊ ሰልፍ ከመነሳቴ በፊት አንድ ነገር ማለት ፈልጋለሁ። የጎንደር ህዝብ የጎንደር አማራም ነው፣ የጎንደር ቅማንት ነው። ሲጠቃለል ጎንደሬ ነው። አሁን ጎንደርን ለመከፋፈል የሚሄዱበትን ርቀት ልንገር። ያን ብሔርተኝነት እስከ 2008 የነበረው ከብሔርተኝነትም አልፎ የኢትዮጵያን ፖለቲካ ገጽታ የቀየረው የጎንደር ህዝብ አይደለም፣ ለአማራ ህዝብ የኦሮሞ ደሜ ነው ያለ ህዝብ ነው። ይሄ መሰመር አለበት። ነገር ግን ያን ትግል ባህር ዳር ቀርጥፎ የበላ ወሮ በላ የህወሓት ፍርፋሪ ለቃሚ በሰላሳ ዓመት ታሪክ ውስጥ አንድም የጎንደር ሰው የድርጅቱም በምክትል ደረጃ አይደለምና በደህና ቢሮ ኃላፊ እንኳን አልነበረም። በሰላሳ ዓመት ውስጥ የጎንደር ህዝብ በህዝብ ብዛትም በቆዳ ስፋትም
ግማሹም ክልሉን የሚይዘው 47% ነው የቆዳ ስፋት። ለምንድን ነው ይሄ የሆነው ብለህ ብታስብ፣ ይህን ክልል ሲሰራ ህወሓት ከወሎና ከጎንደር መሬቶችን ዘርፎ ክልል ሲሆን፣ ይህን ክልል ሲሰራው አራት ግዙፍ ክፍለ ሀገሮችን አድዋ ቢሸቱ ውስጡን ሰዎች ባህር ዳር ላይ አስቀምጦ ነው። ለዚህ ነው ነቅነቅ የማይለው ወገቡ ልክ የተመታ ባብ የሆነው ብሔርተኝነቱ። ለዚህ ነው ለዛውም ደግሞ የሰኔ 15 ስንት ዋጋ የተከፈለባቸው ስንት የተለፋባቸው አመራሮች ለሶስት ወር ነው አንደፍድፈው መርጠው የበሏቸው። ቅድም ማን አል ብለዋለች? እኔ በላቀ ባሳመነው በጌታቸው አሰፋ በነዘመነ እና በነጅዋር ልዩነት የለኝ። ጅዋር ኦሮሞ ስለሆነ አይደለም ብጠለው፣ አራጅ ስለሆነ። ጌታቸው ትግሬ ስለሆነ አይደለም ብጠለው፣ አራጅ ስለሆነ። እነ ዘመነ እናሳምነውም እነ ላቀም አራጆች ናቸው። የእኛ ቤት ሲሆን አትነካኩት፣ የሌላ ሲሆን እንጩህ አስኬድ አስኬድ። ምነው ወልቃይት ጸገዴ 30 ዓመት ሙሉ እስካሁን በቅርብ እስከ ምርጫው ድረስ ህዝብ እየተጨፈጨፈ አብን ሰላማዊ ሰልፍ ጠርቷል እንዴ? መጥራት አይደለም ሰላማዊ ሰልፍ መጥራት ብቻ ሳይሆን ትክክል አይደለም ብሎ እንኳን አንድ ቀን ወልቃይትን በመግለጫቸው አካተው ታውቁ የለም። እንደ መንደርደሪያ እንኳን መተከልን ያለሱት እንጂ እንደውም ታስታውስ ከሆነ አዎ። ለምን መሰለህ? ኮሚቴ የሌለውን አሁን ነው ኮሚቴ የተዋቀረ መሰለህ? አዎ ኮሚቴ የሌለውን መተከልን ነው አመክንዮ አድርገው የሚያነሱት። ለምን ይመስልሃል? ወልቃይትና ራያን ቢያነሱ ጌቶቻቸው ይቆጣሉ። ባይዘወይ ብዙ መረጃ አለን፣ ብዙ መረጃ አለን። እሱን ዛሬ ይፋ እናደርገው። ብዙ መረጃ አለን ከእነሱ ጋር ቢሰሩት እስከ ሰሜን አሜሪካ ድረስ አክቲቪስት ነን የሚሉት ከነማን ጋር እንደሚሰሩ እናውቃለን። ወልቃይትን መደራደሪያ አድርገው እነሱ ወደ ስልጣን ያወጧት። የጎንደር ህዝብ ደግሞ በወልቃይት ጉዳይ ላይ ድርድር የለው። እኔ ባይዘወይ የጎንደር አማራ የጎንደር ቀማንት ብዬ መናገሩም ይቀፈኛል። ጎንደሬው ብዬ ነው የምናገረው። ምክንያቱም እስከ 2008 ድረስ እስከ 2009 ድረስ የጎንደር ልጆች ዋጋ የከፈሉት ቅማንት ነህ አማራ ነህ ብለው አይደለም የከፈሉት፣ ጎንደሬ ነን ብለው ነው የከፈሉት። ይህን ትግል ግን በሉት። እነ ቆርጥሞ በላን፣ እነ ክርስቲያን ታደለ በእርግጥ እዛ ውስጥ አሉ አሉ፣ ከሸዋም ከወሎም የጎንደር ልጆችም የጎጃም ልጆችም አሉ። ይህን ብሔርተኝነት በስነስርዓት የሚሰሩ ድምጣቸው አጥፍተው ይበዛም ብለው ግን ትናንትና ከነ ዳንኤል ብርሃኔ ከዲጂታል ወያኔ ጋር ሲሰሩ የነበሩ እነ ክርስቲያን እና እነ ደሳሌ ናቸው ቆርጥመው የበሉት። የስዩም ተሾመን ኢንተርቪው ራሱ በአንደበቱ የተናገረውን በለጠኒ ለማየት ትችላለህ። እናቴ አድዋ ናት፣ ከፍ ስል አባቴ ኦሮሞ ነኝ ያለ ሰው ነው የአማራን ብሔርተኝነት የሚመራል። መንጋው ግን ገብቷል፣ ይህን መቀበል አይችልም። አድዋ ላለው ማነው? መቀሌ ላለው አማራ ነው ወይስ ባህር ዳር ላለው አማራ ነው የምትታገር? ሁሉም ብሎ ጠይቆታኝ አፉ ነው የተሳሰረው። መጨረሻ ምን ታውቃለህ? ልለቀው ስል ዩቲዩብ ላይ ደጋግሞ እየደወለ በእናት የትግሬ ነኝ የሚለውን አውጣልኝ ያለኝ እልህ ስላዘ ለቀኩት አለ። የአንድነት ኃይል ነው ስዩም ተሾመ። ከነ ጉድለቱም ቢሆን በአንድነቱ አከብረዋለሁ። በሚሰጠናቸው ትንታኔዎች ምትቀበለዋለ ማትቀበለዋል። ነገር ግን ለመርዘኛ፣ ለከፋፋይ፣ ለዘረኛ ግን መድኃኒት እነዚህ ናቸው። ትናንትና የገዛ ወንድሞቻቸውን እያፈኑ የወሰዱ ህፃናት ተደብድበው በጥይት ሲገደሉ፣ ለዛውም እስቲ እነሱ ባሉት እንኳን አማራ መሬት ላይ አማራ መሬት ላይ እሺ፣ እነሱ በሚሉት ጎንደር መሬት ነው በእርግጥ የሞቱት። አንድ ቀን መግለጫ ያልሰጠ 206 ሰው አመራሮችን ጨምሮ እርስ በርስ ምንም የማያውቁትን ህፃናቶች አፋጅተው ለስልጣን ብለው ባይሆን አልተሳካላቸው። ደስ ከሚለው ነገር ይሄው ነው። በዚህ ጉዳይ ላይ እንዳይነሳ የሚል ራሱን ያዋረደ ጉራ ፈርዳ ላይ እና ቢኒሻንጉል ላይ ሌላው ክልል ላይ ቢፈጠር ይሄ ምንድን ነው የሚገርመን? ራሱን ያዋረደ መንጋ፣ ራሱን ያዋረደ ሌባ። ይህን ደግሞ የሚሰሩት ከህወሓት ጋር። ወደ ዋናው ልምጣል። በጣም ስለቆየህ ብዙ ማብራራት አይጠበቅብኝም። ወደ ቅማንትና የጎንደር አማራ ላይ ጌም ኦቨር እንዳያስቡት፣ ከዚህ በኋላ እንዳያስቡት። የነ ዶክተር አምባቸው የነ ዘዝን የነ ምግባሩን ጭልጋ ላይ ሄደው ጎንደር ላይ ሄደው የቅማንትን ማህበረሰብ የጎንደርን አማራ ማህበረሰብ አነጋግረው የጀመሩት በውጥን
አሳመነው እኮ ልክ ኦሮሚያ ውስጥ የአማራ ቤት ተኮለመ እንደሚባለው እኮ የቅማንት ቤትን እኮ እያስቆለመ ነበር እኮ። ቆርቆሮ እኮ አስለቅሏል እኮ። አሳመነው የሚባል ስግብግብ ለማን እንደሚሰራ እወቅ እያንዳንድህ፣ ባይሆን የእጁን አግኝቷል እንጂ። ቅማንትን ከጎንደር ለቃችሁ ውጡ እኮ ነው ያለው። እዚህ ላይ ነው አየህ፣ እዚህ ላይ ነው ማሰብ ያለብን። የት ነው የሚወጡት እነሱ? የጎጃም አገው አባታችን ነው ሲሉ፣ እኛ ደግሞ የቅማንት ህብረተሰብ ወንድማችን ነው ብንል ምንድን ነው ችግሩ? ለምን መሰለህ ይህን የሚያደርጉት? የጎንደርን ሰላም መንሳት ነው። የጎንደርን ሪሶርስ ኤክስፖርት የሚያደርጉት የተወሰኑ ቅድም እንዳልኩ ክልሉን ሲያቋቁሙ ያነሷቸው ባለሀብቶች አሉ። አሁንም በአማራ ብሔርተኝነት ባንክ ሲከለክላቸው፣ በአማራ ብሔርተኝነት ባንክ እንኳን መጠየቅ የደረሱ ያሳፍራህን እኮ አማራ ክልል ያለ ደንቆሮ። ስለዚህ ምን ለማለት ነው? ይህን ሪሶርስ ሁለቱም ስለሆኑ አርሶ አደሮቹ በገፍ የሚያመርቱት ራሳቸውን አደራጅተው እንደ ኦሮሚያ ህብረት ስራ ማህበራት ባንክ ሁሉ ከፍተዋል። የኦሮሚያ ህብረት ስራ ማህበራት ባይዘወኝ የሀገሪቱን የውጭ ምንዛሬ የሚሸፍነው ከቡና ቀጥሎ ሰሊጥና ጥጥ ስለሆነ አምራቹ የቅማንትና የጎንደር አማራ ስለሆነ ሁለቱን በጥርጣሬ አድርጎ ሁለቱን በማዳማት አክሲዮን አቋቁሞ እንዳያድጉ ዘላለም እየተቋሰሉ እንዲኖሩ ዓላማቸው ይሄ ነው። ይህን አስምርበት። በተረፈ እነሱ በተቋሰሉ ቁጥር የነ ወርቁ አይተነው የጦር መሳሪያ ንግድ ኮንትሮባንድስ እንዲሆን ባለ ሀብት እንዳይሄድ እንዳያለማ መንገድ እንዳይሰራ ነው እየተደረገ ያለው። ይህን የሚያስቡት ለዚህ ነው። አብሮ በደም የተገመደ በመልክም በቋንቋም ያልተለያየን ህዝብ ይለያዩን የፈለጉት ይሄ። አሁን ግን ከሰኔ 15 በኋላ ተናቅቷል። ቅድም እንዳለው ሳሚ የምጨምርበት የሟቾቻችን ወንድሞቻችን እራዬ ሁለት ጎንደሬዎችን ነው ተጣልተው ልናስታርቅ የመጡት እንዳለው አምባቸው የስነሱ እራዬ ጎንደር ላይ እየተሰራ ነው። ብዙ ፍርፋሪ ለቃሚ ያለ ብዙ ባንድ አለ። እሱ የታሪካችን አካል ነው፣ ለዘመናት የነበረ ነው። እሱ እየጠራ ይሄዳል። የትናንትናው ሰላማዊ ሰልፍ ግን ጥሩ ማሳያ ነው፣ ጥሩ ትምህርት ነው። እኛ ሳንደረጅ ነው ያሸነፍናቸው። እነሱ ከአክቲቪስት ከባለ ሀብት ከመንግስት ስልጣን እንደ ድርጅት አብን አብዛኛውን ያብን አመራር በአንድነቱ እንደነ አዲሱ ጌታነህ በጣም ተደራጅተው እንደነ ኢንጂነር ይልቃል ተደራጅተው የሰሩት ወንጀል ውሸት ስለሆነ እንድንባይ ካብ እየተናገባቸው ነው። እኛ ሳንደራጅ እውነት ስላዝነ ነው ያሸነፍናቸው። አሁንም መደራጀት ይጠይቀናል። መሬት ላይ መስራት ይጠይቀናል። የግድ ነው ለመኖር የግድ ሁለቱ ህዝብ ተጋምዶ እንደኖረው ትናንትና ሰጠኝ ካርማጮሆ ሲሳይ ታከለ የቅማንት ልጅ መጥተው ደፋ እንዳሉለት ለኮሎኔል ደመቀ ደማቸው ባንድ ቦይ የፈሰሰው ወንድማማቾች ልክ እንደዚህ ነው መስራት ያለብን። ደማችንም ከፈሰሰ እኩል ከሌላ ጠላት ጋር ብዙ ጠላት አለብን። ምናልባት ይህ ባህር ዳር ያለው የህወሓት ፍርፋሪ ለቃሚ መሳሪያ ይዞ ላይገለን ይችላል። ነገር ግን መረጃ በመስጠት ወዘተ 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 ለአሳዳሪዎቻቸው ሊያደርጉት ይችላል። ይህን በጥንቃቄ መመርመር አለብን። እና ስለ ሰላማዊ ሰልፉ ባዘወይ ህወሓት አብንና ጥቂት በዚህ ስልጣን ላይ መቆየት የሚፈልጉትኝ የብልጽግና አመራሮች የጠሩት ስብሰባ ነው። ኦዲየንስ ለማየት ነው፣ የህዝቡ ምንድን ነው የሚለውን ለማየት ነው። ዲጂታል ወያኔ ለአማራ ወጣት ማህበር እንግዲህ መግለጫ ሲሰጥ ተመልከት። እነ ዳንኤል ብርሃኔ ከሰረዙ በኋላ የጻፉትን ተመልከት። የኤንኤን ጋዜጣ የነበሩት እነ አንሙት አብርሃምና እነ በቃሉ አላምረው የጻፉትም ተመልከት። እንዲህ አይነት ትግል ነው ያጋጠመ። ስለዚህ አሁን አለት ላይ ነው ያለን። ሲጀመርም እኛ ያለ አባታችን ገብተን ነው ይህን ብሔርተኝነት መከራትን ስናይ የነበረው። በእርግጥ እኔ ለተወሰነች ጊዜ ነው የነበርኩትኝ። ስለዚህ ጎንደርን ለጎንደሬዎች ይቀውልን፣ አለቅ አይደለም ለአማራ ህዝብ የጎንደርስ ቅድም እንደተናገርኩት የኦሮሞ ደሜ ነው ያለ። እንደ ሰው ማንም ቢሆን አማራም አይደለም ኦሮሞም አይደለም የትም አይደለም ሰው በመሆን ልታዝን ትችላለህ። ለሰው ማለት እንደ ሰው ማሰብ ሳይችል ቀርቶ አይደለም፣ ሴራው ስለገባው ተመርጦ ስለተገደለ ያመጣው ችግር ውጤት እርስ በርስ ወንድምና እህትን የሚያፋጅ ስትራቴጂ ስለተነደፈለት ነው የጎንደር ህዝብ
ዝም ያላቸው። ሲጀመር የጎንደር ህዝብ አብን ስለጠራ አዴኳ ስለጠራ አይደለም ሲጀመር የሚወጣው ሰላማዊ ሰልፍ። መሰለፍም ካለበት በራሱ በህዝባዊ ድርጅቶች በአስተባባሪዎች እንጂ የማንም ፖለቲካ ስለጠራው አይወጣም አይወጣም። ለዚህ ነው ጎንደር በንጉሱ ጊዜም በደርግ ጊዜም እንደዛ ሲጨፈጨፍ፣ በኢህአደግ ጊዜም 27 ዓመት ሲጨፈጨፍ የነበረው ለዚህ ነው። አድርባይ አይደለም። ከዚህ በኋላ የሚማገድ ጎንደር አይኖርም። ኦዲንሱን ካዩ በኋላ ሰርዘነዋል። ደግነቱ አጋራቸው ዳንኤል ብርሃኔ በደንብ አድርጎ ሙድ ይዞባቸዋል። ሮብ ጠዋት ለሚደረግ ሰላማዊ ሰልፍ አለ። ማክሰኞ ከሰዓት በኋላ ጎንደር ነባር ሎጂስቲክ የምታቀርቡት እውነቱን ነው። ሎጂስቲክ አያስፈልገውም ስጀምር ባላል ሞባይል ላይ እንኳን ኮፒ ታደርጋለች። ያን ይዞ አንጠልጥሎ አለቀ። ትናንት የተደረገው ነገር ኢትዮ 60 የህወሓት የጭን ገረዶች ናቸው። ምን ለው መሰለ ሀብታሙ ያኔዎች ምን ከወሰጡ የአማራ ልዩ ሀይል ትጥቁም ፈትቶ ተቀምጧል አሉ። እነ ቲና በላይ መጡ እና እሱን አስዋቁ ሀብታሙ አያሌው ፖስተው እንዴት ተላበው እንደሚሰሩ ነው ብታየው። አየው ከዚህ በፊት እነ ዶክተር አባቸው ሲሞቱ አብይ ገደ ነበረ ስካል ጎደር መስ ያጋጥሙታል ሰውትን እንዲ ከበሮ ሲመቱ አይታኒ እናረጋ የነመሳፍት እርቅ ሲደረግ እንዴት እነ ክርስቲያን ታደለ ከበሮ ሲመቱ እንደነበር አይታል። ሰላም ሲሆን ደግሞ በአዴፓ ሆኑ ብልጽግና ሆኑ ምናምን ሆኑ ይለዋል። ያቁምዶ ሰው እና ሙድ ይዞባቸዋል። ልፈልጌ ነው እና ምን ለማለት ፈልጌ ነው፣ አሁንም ጎንደሮች ኢትዮጵያውያኖች አንድ ላይ ሆነን በየአካባቢ እውነቷን ነው ቅድማናል ያለችው እኔ ለጎንደር ቅማንት ያልተጨነኩ ወይም ደግሞ እንዳንዳንዱ ከርፋፋ ከጎንደር ቅማንት የጎጃም አማራ ይቀርበኛል እምድ ሰው አይደለሁ። መጀመሪያ አጠገቤ ላለው ወንድሜና እህቴ አንድነቴን ማጠናከር በዘወይ 2008 ላይ የተወሰነ አንድነታችን ስለተጠናከረ ነው የኢትዮጵያን ፖለቲካ የቀየር ነው። ጠላቶቻችን ቢክዱትም ኃይለማርያምን መስክሯን፣ ገብረጽዮንም ጆሃርም መስክሯል። ጠላቶቻችን ግን እንኳንስ አይደለም ይህን ሊመሰክሩልን የዛሬ 400 ዓመት የተሰራበት ድንጋይ ጎንደር ላይ ነው የእኛ ድንጋይ ነው ያሉ የታሪክ ሽሚያን የወሰዱት በበታችነት የሚሰቃዩ ሰዎች አይዶን ኬር እኔ ስለነሱ። ግን ምን ለማለት ነው የሚመጥን ነገር እንነጋገር ማለት ህዝቡ አውቋል፣ እየታዘበ ነው፣ ችግር የለበትም። የጎንደር ህዝብ ደግሞ ትንሽ ካመነህ ከዛ በኋላ በጥቅሻ የሚገባባ ነው። በርቱ፣ ጠንክሩ። ሳንደራጅ ያሸነፍናቸው ስንደራጅ ደግሞ ወንጀለኛ ሁሉ ለፍርድ የምናቀርብበት ጊዜ ሩቅ አይሆን ለማለት ፈልጌ ነው። ጨርሻለሁ። አዩ በጣም አመሰግናለሁ ወንድሜ። ኦኬ ቀጥይ እስኪ። አቋርጠሽ ወጥተሽ ነበር እንግዲህ። ያው አይ ይቅርታ ለማለትም ጭምር ነው የመጣሁት። በስራ ምክንያት ነው የምቋረጠው። ከካሳሁን በኋላ መናገር ይከብዳል። ሁሉንም ነገር ብሎታል። ያው ሀሳቡ ሁላችንንም የሚገዛ ስለሆነ አብሮ ይስጥልን ሁላችሁንም። ግን ምንድን ነው እኔ ደግሞ ሀሳቤን ትንሽ ለማስቀመጥ የምፈልገው ምንድን ነው፣ በቃ የአማራን ሕዝብ ለማታለል የሚያደርጓት ነገር ለአማራ ሕዝብ እንታገላለን የሚሉ ሰዎች እነማን ናቸው ብሎ የአማራውም ሕዝብ እንዲያዩ እፈልጋለሁ። ምክንያቱም አዎ እኛ ስለ ጎንደር እየተናገርን ነው፣ የጎንደር ችግር ይሄ ነው። ግን እኛ እያልን ያለ ነው ማንንም እናጥፋ አይደለም፣ ማንም ይጥፋ አይደለም፣ ማንም ይፈናቀል ማን ኖ እኛ መገዳደልና እናምን ምንም አናምንም። የምናምነው ምንድን ነው የሚሆነው ነገር ትክክል አይደለም ነው የሚሰራው ስራ ትክክል አይደለም ነው። ለእውነት እንቁም ነው እኛ እያልን ያለ ነው። ይህንን ደግሞ አይሆንም ብለው በአማራ ስም ግሬስ አለ ካሳሁን፣ በአማራ ስም የተደራጁ ኃይሎች እነማን ናቸው? ሁሉም ሊያውቃቸው ይገባል። ዝም ብሎ እኔ የመንጋው ጉድ የጉድ ነው። ስለ ጎንደር ስለ ልማት ብቻ ስለ ጻፍክ የሚሰጥ ስም የሚሳደቡ ስድብ ምን አይነት አስተዳደግ እንደሆነ ያደገ የአማራን ህዝብ እያስለቀሳችሁት ነው። የአማራን ህዝብ እያስለቀሳችሁት ነው። የአማራን ህዝብ ስርዓት እንዴ! በጣም እውነቴን ነው የምላችሁ፣ አስተዳደጋችሁ ምን እንደሆነ አላውቅም። ፈጣሪ ይድረስላችሁ። ግን የአማራን ህዝብ በአማራ ስም ስለምትንቀሳቀሱ አታስንቁት፣ ነውርም አትጻፉ።
እንዲህ አይነት ብልግና አትጻፉ። በእውነት ነው ምላችሁ፣ እንደ አማራነት አማራዎች እንዲህ አደረጉ አታስብሉ። ነገር ግን አሁን በሰልፉ ጉዳይ ላይ ካሳሁን ሁሉንም ተናግሯታል። ሰላማዊ ሰልፉ ለማን ነው የሚጠቅመው? ሲናበቡ የነበሩት እነማን ናቸው? የሚጠቀሙት እነማን ናቸው? እነማንን ነበር የሚጠቅመው? ማን ነው የሚጠቅመው? እውነት የሚጠቅመው የአማራን ህዝብ ነው የሚጠቅመው? የአማራን ህዝብ እኮ እንጠቅመዋለን ብላችሁ ካላችሁ እውነት የልንገራል፣ በሰላማዊ ሰልፍ አትጠቅሙትም። ሌላ ችግርስ ቢፈጠር? ህወሓቶች እንደዛ ሲቀባበሉት የነበረበት ምክንያት ምንድን ነው? ማሰብ አለባችሁ። ቆም ብላችሁ አስቡ። ለማን ነው የምትሰሩት? ለማንስ ነው የምትታገሉት? የአማራን ህዝብ በዚህ መልኩ አይደለም የምታድኑት። ለአማራ ህዝብ የምትቆረቆሩ ከሆነ ክልላችሁን አታዳክሙ። ክልላችሁን እያዳከማችሁ እንዴት ነው ሌላው ሊያከብራችሁ የምትፈልጉት? ክልሉን እያዳከማችሁ ለማን ነው የምትሰጡት? ከክልሉ አመራር መርጣችሁ አስገደላችሁ? መርጣችሁ ያስገደላችሁት ያልበቃ ብሏችሁ ዛሬም የምጎነጉኑት ነገር አለ፣ የምናውቀው ነገር። ረጋ በሉ፣ መጀመሪያ ተረጋጉ። ቆይ እስኪ ረጋ በሉና አስቡ፣ እንደ ሰው ልጅ አስቡ። ክልላችሁን አሳልፋችሁ ለሌላ አትስጡ። መጀመሪያ እንደ ክልል ነው እያሰብኩ ያለሁት። እኛውን እንደ አማራ እንደምትሉት ያን ክልል ለማተራመስ ሰልፍ የጠራችሁ ሰዎች፣ አብራችሁ የምታጨበጭቡ ሰዎች ምን እያደረጋችሁ ነው? ረጋ በሉ። እንደ ጎንደር ደግሞ ስናየው ጎንደር ላይ ለምትሆነው ነገር ለምንድን ነው የሚያማችሁ? ለምንድን ነው የጎንደርን ትርምስ የምትፈልጉት? ምክንያታችሁ ምንድን ነው? እኔ ህወሓቶች ና እኔ ያማን ልንገራችሁ፣ የባህር ዳሩ ማፊያዎች ከህወሓት በላይ ናችሁ። ጎንደር ላይ ለሚሆነው ነገር ፍቃድ ትሰጣላችሁ። ጎንደር ላይ ለሚሆነው ነገር ትደሰቱበታላችሁ። ቢዝነሳችሁ ሆኖ ይሁን ብቻ አላቅም፣ በጣም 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 ደስተኞች ነው የምትሆኑት። ይሄ ደግሞ ለምን ይሆናል? ይህን ነገር ማስተካከል አለባችሁ። እኔ ከኛ ጋር ቆማችሁ ለጎንደር ትታገላላችሁ፣ ለጎንደር ጥቅም እንትን ትላላችሁ ብዬ አይደለም። ነገር ግን ለምንድን ነው እንደዚህ ሁሉ የምትሰክሩት? ነው ህወሓት የምታደርገውን እያየን ለምንድን ነው መጠንቀቅ እኮ አለብን እኛ። የሚያስፈልገን ምንድን ነው? ሰላማዊ ሰልፍ ስንፈልግ ለአማራ ያለማሰብ፣ ለአማራ ያለመቆርቆር፣ የአማራ ሞት ሳያመን ቀርቶ አይደለም። የምንጎዳው እኛ ነን። ችግር ቢፈጠር የምንጎዳው እኛ ነን። ያንን ነገር ደግሞ ለማስቆም ደግሞ የክልሉ መንግስት የሚሰራቸውን በጎ ነገሮች ከፌዴራል ጋር የሚሰራቸውን ነገሮች እየደገፍን የማይሰራቸውን ነገሮች እየወቀስን ብንሄድ እንጂ የሚያዋጣው አማራን ክልል ማተራመስ፣ አሁንም ለሌላ አሳልፎ ለሌላ ለሚበላን አሳልፎ መስጠት፣ ይሄ ከህወሓት ምንም አይተናነስም። እያንዳንዷን ካሳሁን ገልጿታል። ምንም ሌላ ሊባል አይቻልም። ስለዚህ አሁንም ቢሆን እናንተ መንጋዎቹ ተረጋጉ። እኛ ላይ ትደርሱብናላችሁ ምናምን፣ አሸንፈናችኋል። እውነት ልንገር፣ እውነት ስለያዝን ውሸት ስላልዋሸን አሁንም ወደፊትም የምንቀጥለው በእውነት ነው። ከእናንተ ጋር ተደምሮ አማራ ከመባል ለምን ጥንቅር አይልም? እንደናንተ ያለ መንጋጋ ማለት ነው። ግን እኛ እውነት ነው የያዝነው፣ እያደረግንም ያለ ነው ስለ እውነት ነው፣ የምንናገረውም ስለ እውነት ነው። ማንን የማንንም ድጋፍ ፈልገን አይደለም። እከሌ ይወድናል፣ እከሌ እንደዚህ ይለናል አይደለም። ስለዚህ አሁን ሁላችንም እኔ ካሳሁን ስለተናገረው ምንም የምለው ነገር የለኝም። ግን ስለ ቶማስ ማለት የምፈልገው ነገር አለ። ቶማስ ቅጥረኛ ነው። ቶማስ እነማን ናቸው የሚነዱት የምናውቀው ጉዳይ ነው። ግን ምን ችግር አለ? እዛው እነ ቲና ጋ እነ ቲና በሚሰሩት ቲም ላይ እዛው ባህር ዳር ላይ እዳውን ቢጨርስልን። ለምንድነው ስለ ጎንደር እየመጣ የሚንቦጫረቀው? ለሁለት ለመክፈል ይፈልጋል። ገና ጉዳችሁን እውነቴን ነው የምላችሁ፣ ጉዳችሁን እናወጣለን። ልንገራችሁ ይችን ጨዋታችሁን አሁን ደግሞ ሰሞኑን በዚች በሶስት ቀን ውስጥ 18 ያላችሁ ልጆች የምታደርጓትን ነገር ሰምተናል። የምታደርጓትን እከል ያልላችሁ ማን ታውቁታላችሁ? ቪዲዮ ቁጭ ብለህ ነው እያንዳንድ የምታየው። እናቃችኋለን፣ እነማን እነማን እንደሆናችሁ እናቃችኋለን። ስለዚህ ስልክ ደውዬልህ ነበር፣ አንድኛውም እንደውም ታውቀዋለህ ግን አላነሳውም። የምነግርህ ነገር ግን ነበረኝ።
አሁንም ቢሆን ምንላችሁ ምንነግራችሁ እንደ ወንድም እንደ እህት ምንነግራችሁ አርፋችሁ ተቀመጡ ነው። ቶማስ ቅልብተኛ ነው። ቶማስ ቀጥረኛ ስለሆነ ነው የጎንደርን ህዝብ አሳልፎ ለባንዳ የሚሰጥ ነው። እና አምባቸው መኮንን የተገደሉት ለምንድን ነው ብሎ ጠንቅቆ ያውቃል። ከኛ በላይ ያውቃል። የተገደሉበት ምክንያት ጠንቅቆ ያውቃል። ነገር ግን አሁንም ደግሞ የኛኑን ልጆች ለማስበላት እየሰራ ነው ያለው። የኛኑ ልጆች ማለት ነው። ስለ ጎንደር የሚንቀሳቀሱትን ልጆች ምን እያደረገ እንደው ምን እየተደረገ እንደው ያየ ነው እየሰማ ነው። 3 ቀን አስቆጥረዋል። አሁንም ረፉ። እኛ ወንድሞቻችን ናችሁ ሁላችሁም። የጎንደር ልጅ የጎንደር ልጅ ነው። ወንድሞቻችን ናችሁ። እረፉ ብለናል። እማታርፉ ከሆነ ግን መከራ ይመልሳችሁ ነው። ሌላ ምንም መከራ ይምከራችሁ ነው። ሌላ ምንም አንላችሁም። የቶማስ ጓደኞች የሆናችሁም እናንተም እንደዚሁ ከእሱ ጋር ያላችሁን ነገር ብታቆሙ ይሻላችኋል። ምክንያቱም እሱ ታስሮ አልተመከረምና ማለት ነው። አቁሙ። የእኛን ውጤት አይታችሁታል። ምንም ውጤታችን ለእውነት ስለቆምን በሰልፉ አሳይተናችኋል። ብዘሉ ሰማይ ብዘሉ ምድር ብትገቡ አሳይተናችኋል። ስለ እውነት ስለቆምን፣ ስለ ሀቅ ስለቆምን፣ ለአማራ ሕዝብ የማይጠቅም መንገድ ይዛችሁ ስለተጓዛችሁ አሳይተናችኋል። ነገም የምታዩት ጉዳይ ነው። እኛ ከማንም መጥፎ ሰሪ ጋር አንተባበርም። ከሀገር አፍራሽ ጋር አንተባበርም። ጎንደርን ከሚያተራምስ ጋር አንተባበርም። ሰዎችን ከሚገድል ከሚያስገድል ጋር አንተባበርም። የምንተባበረው ሀገርን ለሚገነባ የአማራን ክብር ለሚያስከብር አሁንም እንቆማለን ከጎኑ። እንደ አማራ እኮ ነው ክልሉን እየመሩት ያሉት እኮ አመራሮች እንደ አማራ ነው አይደለ? እነሱ ስህተት ሲኖራቸው ስህተታቸውን እንነግራቸዋለን። ጥሩ ሲሰሩ ጥሩ ሰራ እንላለን። አሁንም የምንፈልገው ጎንደር ክፍለ ሀገር እንዲሆን እንጂ ከመንጋ ጋር አብረን ተደምረን አይሆንም፣ አይሆንም። ነፃነት ከንትንሽ እንዳልገባ እኔን ልንገረው። አቤል ማለት ነው፣ አቤል ማለት ነው። አይ እሷ ነች፣ ሴት ነች። ነፃነት ነት ሴት ናት። ሴት ነሽ። ኦኬ። ቶማስ ማነሽ የምታስጠነቅቂው ብለሻል። ቶማስ ማን ነው መጀመሪያ? ቶማስ አይምሮ እንዳብድ ያደረግነው እኛ ነን። ሶሻል ሚዲያ ላይ ያለነው እኛው፣ የእሱ መንጋዎች እኛ ነን። ስሙ እንዲጠራ ያደረገው አንድ ነገር ጥቀሽልኛ። ቶማስ ያደረገው አንድ ነገር ትጠቅሽልኛ። ቶማስ የሰራው ምን ሰርቶ ነው? ቶማስ እንዲህ ቶማስ ሊገን የሚችልበት ምክንያት ምን ሰርቶ ነው? እናምባቸው ገዳዮች ጋር ስላጨበጨበ ነው? እያንዳንዳችሁን ልንገራችሁ። እዘከዝክላችኋለሁ፣ ከፈለጋችሁ እዘከዝክላችኋለሁ። ቶማስ ከማጋ ከማጋ እንደሚውል ምን እንደሚያደርግ እያንዳንዱን እናውቃለን። እነ ማጋ እንደሚሰራ የመንጋው የባህር ዳሩ መንጋ ጋር ማለት ነው። አዎ የምታደርጉትን እናውቃለን። ስለዚህ አሁን እንደፈለጋችሁ ብትሉ ምን ብትሉ ያ ቅዥታችሁ ነው። ቶማስን አስጠነቀቅሽ አላስጠነቀቅኩኝ አይደለም፣ እኔ አይደለም። መሬት ላይ እያሳያችሁ እኮ ነው። መሬት ላይ ያለውን ሀቅ እያያችሁት ነው። መሬት ላይ የተደረገውን ሀቅ እኛ ስለጮህን ነው እንደ ሰላማዊ ሰልፉ የቀረው ህዝቡ ስላልተቀበላችሁ ነው። አንኮላ ስለሆናችሁ ነው። አንኮላነታችሁን ህዝቡ ስለተረዳ ነው። ህዝቡ አይፈልጋችሁም፣ አክትፍ ብሏችኋል። ምክንያቱም ደግሞ እየሰራችሁ ውሸታችሁን አማራ አማራ እያላችሁ ከላይ እየቀባችሁ ከታች ጎንደሬን ስላጨዳችሁ ነው። ጎንደሬ ያልተጨመረበት ጎንደሬ ያልሰራበት ደግሞ ፍጹም አያምርም። አይታችሁታል። እስኪ ሰላማዊ ሰልፍ ሲጀመር አማራ የሚለውን ትጠሩት ነበረ? ጎንደሬ ወጥቶ እኔ አማራ ነኝ ባላለ ትጠሩት ነበር? ታውቁት ነበር? አታውቁትም። ሲጀመር ከምድጃ ውስጥ ትወጡ ነበር? አትወጡም ነበር። ጎንደሬው እኔ ነኝ እኔ አትንኩኝ አትግደሉኝ ስላለ በኋላ እናንተም ወጣችሁ። በነገራችን ላይ ወጣችሁ አታውቁም። ባህር ዳር ላይ